እኔ ባለፍኩበት መከራ ውስጥ ያለፈ ሰው እግዚአብሔርን እንዲህ አይነት ቦታ ሲቆም ላያመሰግን አይችልም። ስለዚህ ውይይቱን የሚጀምረው እግዚአብሔርን በማመስገን ነው። ሌላው ነገር አንድ እዚህ ቁጭ ብዬ ክቡር ጠቅላይ ሚኒስትሩንና ራቅ ብሎ ደግሞ አቶ አንዳርጋቸው ጽጌናኝ ነበር እና ፍራንክፈርት ሁኜ ነው አቶ አንዳርጋቸውና ክቡር ጠቅላይ ሚኒስትሩ ተጨባብጠው ጠዋት ስነሳ ፎቶ አየሁኝ እና የሶስተኛ መጽሐፍ ርዕስ የሆነውን ነገር ከእነሱ ተነስቼ ወሰድኩኝ። በዘመናት መካከል የሚል ርዕስ ሰጠሁት። በዛ በዘመናት መካከል ባለ ብልጭታ ውስጥ ቆመናል። በዛ ሁኔታ ውስጥ ሁኜ ነው ይህን ነገር ይህን ውይይት ማቀርበው። ከዛ በፊት ግን ለማመስገን ሰዓቴን የጨረስኩ እንደንረዳለሁ። አሸባሪ ምን ፍሬ ያለው ሳይሉ የጠቅላይ ሚኒስትር ቢሮ ለዚህ ክብር ለተከበረ ቦታ ከነ ዶክተር ሰሜር አይነት ትንታግ ምሁር ከነ ዶክተር ኤልሳቤት ጋር በዚህ አይነት መልኩ እንድቀርብ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ከዛ በፊት እውቅና መስጠት እፈልጋለሁ። በኢትዮጵያ ውስጥ ለረጅም ዘመናት ስለ ነጻነት ህዝብ ተዋድቋል፣ ትግል ተደርጓል። በተለያየ ጎራ ስለ ነጻነት ስለተደረጉ ትግሎች፣ ስለ አሳለፍነው የመከራ ሌሊት ዋጋ ለከፈሉ ሁሉ እውቅና እሰጣለሁ። የነጻ ፕሬስ፣ የተቃዋሚ ፓርቲዎች፣ ሌሎችም የሲቪል ተቋማትም ሁሉ ዛሬ በዚህ ብልጭታ ላይ እንድንገኝ ላደረጋችሁት ነገር ሁሉ አክብሮቴን እገልጻለሁ። ምናልባት ሌሎቹን ጠቅሼ መንግስትን መቃወም ብቻ ነው እንጂ ለማመስገን ንፉግ ነህ እንዳትሉኝ፣ በመንግስት በኩልም አሁን ባለው መንግስት ማለቴ ነው እዚህ ድረስ እንድንደርስ ስለተከፈለው መስዋዕትነት፣ ስላየነው ከፍ ያለ በጎ ፈቃድ እጅግ አድናቆት አለኝ። አመሰግናለሁ። የንግግሬ ሁኔታ ያው የለውጥ ምንነት፣ አስፈላጊነት፣ ችግሮቹና መፍትሄዎቹ የሚል ነው። እንግዲህ ላዋቅረው የሞከርኩት አንደኛው ስለ ለውጥ ምንነት ነው፣ ሁለተኛ የለውጡ አስፈላጊነት፣ ሶስተኛ የለውጡ ፈተናዎች፣ አራተኛ የለውጡ መፍትሄዎች ወይም የችግሩ መፍትሄዎች በሚል ነው። እንግዲህ ለውጥ ሰፊ ነው። ለሳይንቲስቱ፣ ለፈላስፋው፣ ለታሪክ ሰው፣ ለፖለቲከኛው፣ በሌላም ዲሲፕሊን ላለ ሁሉ ለውጥ የየራሱ ትርጉም ሊሰጥ ይችላል። ስለዚህ እዛ ሰፊ ነገር ውስጥም አልገባም፣ ሳይንሱም ውስጥ ታሪኩም ውስጥ አልገባም። ከፖለቲካ ለውጥ ጋር ከፖለቲካ ለውጥም ደግሞ በእኛ ሀገር አሁን ስላለንበት ከዛም ውስጥ ደግሞ ባለፉት አንድ ዓመት ውስጥ ስላየናቸው ለውጦች የለውጥ ጅማሮች እነሱን በሚመለከት አንዳንድ ነገር ለማለት እወዳለሁ። ከለውጥ በስተቀር የማይለወጥ ነገር የለም ይባላልና ለውጥ እኛ ኖርንም አልኖርንም ሂደት ነው። አንዳንድ ሰዎች የለውጡ አልፋና ኦሜጋ ራሳችን አድርገን እንቆጥር ይሆናል። እኛ ባልነበርንበት ወቅት ለውጥ ነበር፣ እኛ በማንኖርበትም ወቅት ለውጥ ይኖራል። ስለዚህ ለውጥ የሚቆም ነገር አይደለም። እኛ በዛ ሂደት ውስጥ የለውጥ ተዋናዮች ግን ለመሆን በቅተናል። አሁን ያለንበት ጊዜ በሀገራችን የመጣው የተከሰተው ሁኔታ በየትኛውም መስፈርት በየትኛውም የታሪክ አጋጣሚ ቢታይ የመጣውን ለውጥ ቀላል ነው ብዬ አላስብም። ይነስም ይብዛም እንደኔ ፖለቲካ ውስጥ ለነበረ ሰው ምን ማለት እንደሆነ በውል ይገባኛል። ብዙ የሚገርማችሁ ሻይ ቤት ተቀምጬ በፊት ከመታሰሬ በፊት ሰዎች ሰላም ሊሉኝ አይፈልጉም ነበር። ብዙዎቹ ይሰድቡኝ ነበር፣ እንደ ጀብደኛ ይነግሩኝ ነበር። ደሃ አባትህን ለምን አትረዳም? አንተ ነው ወይ አገር የምትለውጠው? ወደ ዓለም ያመጣቸው ልጆች አርፈህ አታሳድግም ወይ የሚሉ ብዙዎች ነበሩ። ከእኔ ጋርም ለመታየትም አይፈልጉም ነበር። አሁን ደግሞ በየሻይ ቤቱ አብረውኝ ዘና ብለው ሲቀመጡ ለውጥ እንዳለ ይገባኛል። ወደ ጎን ወደ ኋላም ወደ ፊትም ነጻነት ጣዕሟ ትገባኛለች። ቴስት ሳረገው በደንብ ጣዕሙ ይገባኛል። በደህንነት ወከባ ውስጥ በጣም አስፈሪ በሆነ ሁኔታ ውስጥ ነበር የነበር ነው። ዛሬ ሰው ነጻ ሆኖ መወያየት፣ መመካከር የመሰለውን ሀሳብ ማንሳት ተችሏል።
ነገር ግን ደግሞ አጉል ጀብደኝነትም ደግሞ ይታያል። በጣም ያልተፈለጉ ነገሮችን ወደ ህዝቡን ወደ አልተፈለገ ሁኔታ የሚከት በፊት ያልነበረ የበዛ ድፍረት፣ የበዛ አለማስተዋል ያለው እሱም ተገቢ አይደለምና ለውጥ እንዳለ አምናለሁ፣ ለዛም እውቅና እሰጣለሁ። ነገር ግን የምንፈልገው የመጣ ነው መንገድ ከምንሄድበት መንገድ አንጻር ሲታይ ትንሽ ነው ብዬ ደግሞ አምናለሁ። ደጋግሜ ብሰማቸው ከማይሰለችኝ ሙዚቃዎች ውስጥ አንዱ የእጅጋየሁ ሽባባው ነው። የእጅጋየሁ ሽባባው አድዋ የሚለው ሙዚቃ ሰምቸው ሰምቸው አልጠግበውም። ሰምቸው ሰምቸው እንድደግመው ብቻ ነው ስሜት የሚያዘኝ። ከዛ ውስጥ ደግሞ ደስ የሚለኝ ነገር ሰው ሊኖር ሰው ሙቶ የሚል አረጋለሁ። ሰው ሊኖር ሰው ሙቶ፣ የነጻነት ክቡርነት በሰው ህይወት ነው የሚለካው። ሰዎች ስብዕናቸውን እውን ለማድረግ ነጻነታቸውን ለመጎናጸፍ ህይወትን የሚያክል ነገር ለነጻነት ይከፍላሉ። ከዚህም የበለጠ ጥልቅ ትርጉም እንዳለው ይሰማኛል። ወደ አድዋ ድል እየወሰድኳቸው ነው። ስለ ነጻነት፣ ስለ ለውጡ አስፈላጊነት ሳስብ እኔ የአድዋ ድል የተሟላ ነው ብዬ አላስብም። የአድዋ ድል ምክንያቱም ነጻነት የሚከፋፈል ነገር አይደለም። ነጻነት ሙሉ የሚሆነው የዜጋው ልዕልና ከድንበር ልዕልና ጋር እኩል ሲመጣ ነው ብዬ አምናለሁ። አባቶቻችን አድዋ ላይ ያንን የመሰለ ድንቅ ታሪክ የሰሩት የዳር ድንበር ታሪክን የዳር ድንበርን ነጻነትን ለማስከበር ነው። ግን የዜጋው ልዕልና ግን በሀገር ውስጥ አልነበረም። ዜጎች ሉዓላዊ አልነበሩ። እስካሁንም ድረስ ሉዓላዊ ነን ብዬ አላምንም። ያን ሉዓላዊነት ለማምጣት ግን በልጆቻቸው ተስፋ የሰነቁ ይመስለኛል። ከአድዋ ጦርነት በኋላ ብዙ የለውጥ ጅማሮዎች ሲጠፉ ሲበሩ የነበሩ የለውጥ ጅማሮዎች አሉ። ለእኔ አድዋ ሙሉ የሚሆነው የዜጎች ልዕልና ሲከበር ነው። ምክንያቱም ነጻነት የሚከፋፈል ጉዳይ አይደለም። በትክክል አድዋን አድዋ የምናሰኘው በዚህ ዘመን ያለን ሰዎች ዜጋው በአገሩ ላይ አንገቱን ቀና አድርጎ ሳይሸማቀቅ የሚኖርበት በዜግነቱ የሚመዘንበት ሀገር መፍጠር ከቻልን እና ለልጆቻችን ካወረስን አድዋ የዛን ጊዜ ሙሉ ነው። ሰው እውነትም ሰው ነው። ሀገራችን እውነትም ታላቅ ሀገር ነች። የሀገር ታላቅነት የሚመዘነው በሐውልቱ በግድቡ አይደለም። ሐውልት የሚሰራው ለሰው ነው። ግድብ የሚገደበው ለሰው ነው። ሰው ክቡር ካልሆነ ሁሉም ነገር ትርጉም ያጣል። ስለዚህ የሰው ልጅ ታላቅነት የሚመዘነው ዜጋው ሉዓላዊ ሲሆን ነው። ያንን የታላቅነት መንገድ አሁን ጀምረነዋል። እሱን እውን ካደረግን በዚህ ዘመን በመፈጠራችን ሁልጊዜም የምንኮራበት ሁኔታ ይፈጠራሉ እያምናለሁ። ስለዚህ የለውጡ አስፈላጊነት ለእኔ ሰው የመሆንና ያለመሆን ጉዳይ ነው። አሁን ሰው ለመሆን እየሞከርን ነው ብዬ አምናለሁ። በኋላ ችግር እንዳይገጥመኝ አጠራጠር እያደረኩ ቶሎ ሊድበት። ስለ ለውጥ ሲታሰብ ሁልጊዜም ተግዳሮቶች አሉ። በተለይ በፖለቲካ ለውጥ ውስጥ የሚሞተው ስርዓትና የሚወለደው ስርዓት የሚያደርጉት ግብግብ ከባድ ነው። የሚወለደው ለመወለድ የመወለድ ጭንቅ ውስጥ ይገባል፣ ምጥ አለው። የሚሞተው ደግሞ የመሞት ጭንቅ ውስጥ ይገባል፣ ላለመሞት ግብግብ አለ። አንዱ በሌላው ህልውና ላይ ነው እውን የሚሆነው። ወይንም የሚሞተው ካልሞተ ያኛው የመወለድ እድሉ ሞት ይሆናል፣ ወይንም በመሞት ይቀየራል ማለት ነው። እና በስርዓቶች መካከል የምናየው ነገር የስርዓት ለውጥ የፖለቲካ ለውጥ ብዙ ጊዜ የለውጥ ግብግብ አለው፣ ምጥ አለው እና በቀላሉ የሚሞትም ስርዓት አይደለም የሚፈጠረው። ምክንያቱም ስርዓቶች ለአመታት የተገነቡ ስለሆኑ በቀላሉ እጅ አይሰጡም፣ በቀላሉ አይፈርሱም። ስለዚህ በሀገራችን በተለያየ ጊዜ ያየነው ነገር ያ ነው። እንደምታውቁት ከአድዋ በኋላ በተለይም ደግሞ ከዚህ ከጣሊያን ድል ካደረግን በኋላ ከሁለተኛው ዙር ማለቴ ነው በውጭ ሀገር ደርሰው የመጡ ወጣት ምሁራን አገራቸው ምን ያህል ወደ ኋላ እንደቀረች በማወቅ ወግ አጥባቂ የሆኑ አዛውንት የሀገር ኃላፊነት ላይ የነበሩ ሰዎች ጋር ግብግብ ነበረ። ያ በነ ጀነራል መንግስቱ ነዋ ጊዜ ነው ፈንድቶ የወጣው። ለውጥን የሚያስተናግድ ኢንቫይሮንመንት አልነበረም። ባልተፈለገ መልኩ እንዲከናወን ተገደድን። ከዛ በኋላ እንዳያችሁት ደግሞ ያልተፈለገ እጅግ ደም አፋሳሽ የሆነ አብዮት እናያለን። በተለየ እንዳልካቸው መኮንን መጨረሻ አካባቢ ያመጡት ጥሩ የሚባል ህገ መንግስት የጊዜውን ብርሃን አይቶ ቢሆን ኑሮ በኋላ ላይ ካለፍንባቸው የመከራ ሰርጦች ሊታደገን ይችል እንደነበር ይገመታል።
እና አሁን ከዛ ሁሉ ያ ነገር ሁሉ ያ የታሪክ እዳ ያለፍንበት መከራ ሁሉ ትከሻችን ላይ ሆኖ ነው ይህንን የለውጥ ሂደት የምንቀበለው እና በጥንቃቄ የመያዝ አለበት። ምክንያቱም ለውጥ ጠቢባን አዋላጆች ያስፈልጉታል፣ ከሕክምናም በላይ ይመስለኛል። ጠቢባን አዋላጆች ስሜትን የሚፈትን እንደ ሰው ደምና ስጋ ለብሰን ግን ሰውን የሚያመውን ነገር ችለን ወደፊት ሊሆን የሚገባውን ነገር ጠንቅቆ ማሰብና ሌሎችን የፖለቲካ ስሌቶች ሁሉ ገምግሞ አይቶ በዛ መሀል መውጫ መንገድ መፈለግ እጅግም ጠቢብ መሆን ይጠይቃልና ጥበብ ደግሞ ከፖለቲከኞች ብቻ ከመሪዎች ብቻ ሳይሆን ከሁሉም ከእያንዳንዱ ዜጋ ጠቢባን እጆች ይጠበቃሉ። እንግዲህ አንደኛው አይ ቲንክ አሁን የለውጡ ፈተና የመሰለኝ ህዝቡ መንግስትን የሚያይበት አይነ መንግስት በእኛ ሀገር ባህል ከቁጥጥር ጋር በእጅጉ የተቆራኘ ነው። መንግስትና ተቆጣጣሪነት እኔ ጀግናው መንጌ ሲባሉ ብዙ ጊዜ ሰማለው። ቆራጡ መንጌ አቶ መለስም አፈሩ ይቅለላቸውና እንዲሁ አድናቂዎች ነበሯቸው። ግን የሚደነቁበት ነገር ምንድን ነው? ህዝብ ላይ በሚያደርጉት ጫና በነበረው አፈና በመቆጣጠር ብቃታቸው እንጂ ለህዝብ ባላቸው ከበሬታ አይደለም። እና ይሄ የሚያሳየው ምንድን ነው? መሪዎች እንደ መሪ የሚቆጠሩት ሲጨክኑ፣ ሲገድሉ፣ ሲያፍኑ፣ ዘራፍ ሲሉ፣ ህዝባቸው ላይ ሲፎክሩ፣ ያ ቆራጥ መሪ የማለት ነገር አለ። እና አሁንም ነገሮች ስላሉ በመከራ ውስጥ በአፈና ውስጥ የኖረ ህዝብ አየሩ ሲከፈት ትንሽ ያንን ነገር አንደርስታንድ ያለ ማድረግ ነገር አለ። በሌላ በኩል እኛ የጨዋ ህዝብ እንዳለን ብዙ ጊዜ እናወራለን። ነገር ግን አሁን እየገባኝና እየጨነቀኝ የመጣው ነገር የባህላችን ጨለማ ክፍል ያለው ይመስለኛል። እንደሚባለው ጨዋዎች ነን ወይ? ለምንድን ነው ለአጥፊዎች የምንቀርበው ከበጎ ነገር ይልቅ? ለምንድን ነው በቀላሉ ሁለት ሰዎች በሁለት ቀን ውስጥ አንድ ትርክት ፈጥረው 40 እና 50 ሺህ ሰው ለአመፅ የሚያነሳሱት? ለምንድን ነው መንግስትን ደረትና ግንባሩን ሰጥቶ በሰላማዊ መንገድ ሲታገል የነበረ ዜጋ በአንዳንድ ሰዎች ቅስቀሳ ለምንድን ነው ንጹህ ወገኑ ላይ ያልታጠቀ ወገኑ ላይ አንገቱ ላይ ገጀራ የሚያሳርፈው? ባህላችን ውስጥ ያላየነው ነገር አለ ወይ ያለ ይመስለኛል። እና ይሄም ተግዳሮት አያለው በቀላሉ የመወሰድ። በእርግጥ ደግሞ አብዮት የለውጥ ወቅት ሰዎች ግብታዊ የምንሆንበትም ሁኔታ ስላለ ነገሮች በግብታዊነት የሚደረጉበት፣ ስሜቶች ቶሎ የማይሰክኑበት፣ ከምክንያት ይልቅ ስሜት የሚገልጽበት ሁኔታ እሱም አንዱ የትግሉ ተግዳሮት ይመስለኛል። ከራሴ ልጀምርና የድል ባለቤት እኔ ነኝ፣ የለውጡ ጀግና እኔ ነኝ ብዙ ጊዜ የማለት ነገር አለ። እኔ ከራሴ ጋር እታገላለሁ። ትንሿን አስተዋጽኦ ልክ ሁሉን አድራጊ ፈጣሪ አድርጌ ለማቅረብ ሞክራለሁ እና ስሜቴን በተለያየ ወቅት ለመኮርኮም ሞክራለሁ። ያልተገባ ነገር እየጠየቅኩ በመሆኔ ብዙዎች የታሪክ ሽሚያ ላይ እንዳሉ ያለው ብዙዎች ለውጡ በመምጣቱ ከመደሰት ይልቅ በዛ በለውጥ ባለቤትነት ትርክት ውስጥ እነሱን ከፊት ማየት ይፈልጋሉ። ይሄ እጅግ አሳፋሪ ነገር ነው። በትክክል ለህዝብ ከቆምን፣ በትክክል ለለውጥ ከኖርን የእኛ ቦታ ሊያስጨንቀን አይገባም። በትልቅ ሀገር ውስጥ ትልቅ መሆን ይቻላል። ምንም ችግር የለውም። እውነትን፣ ነጻነትን የሚፈልግ ሰው የሚዘከርበት ነገር ሊኖር ይችላል። መፈለጉ መጥፎ አይደለም። ነገር ግን ደግሞ አገርን በሚጎዳ መልኩ እኔ ያልኩት ካልሆነ ብሎ ወደ ጥፋት አዙሪት ሁሉን ነገር ማፈራረስ፣ ይሄ በጣም ትልቅ አደጋና ሊስተካከል የሚገባው ነገር ነው። ከነገሩ ግዝፈት አንጻር ግን በመንግስት በኩል ያሉ ውስንነቶች፣ ችግሮች ብዬ የማምነው ተደጋግሞም ተነስቷል፣ የሂደቱን በቅጡ ተረድቶ በቅጡ ማመላከት፣ 1 2 3 ብሎ ለተቋማት ለተለያዩ አካላት ስራን ቆጥሮ መስጠት መለካት እና ያንን ደግሞ ውጤቱን ማሳወቅ፣ ኮሚኒኬሽን ከህዝቡ ጋር ለምሳሌ ለተራው ህዝቡ ምን ማለት ነው? መሬት ላይ ላለው ሰው ለውጡ ምን ማለት ነው? በምን ያህል ደረጃ ተረድቶታል? ምን ያህል እንዲጠብቀው ተሰርቷል? የሚለውን ነገር ሳይ እዛ ጋር ውስንነት አያለሁ። ሌላው ደግሞ እኔ እውነቱን ለመናገር ከጥቂት የመንግስት ኃላፊዎች በጎ ፈቃድ በዘለለ ለውጡ ወደ መሬት አልወረደም ብዬ በድፍረት እናገራለሁ። የነበረው የካድሬ መዋቅር መሬት ላይ እንደተንሰራፋ ነው። ላይ በጎ ነገር አለ፣ በጎ ጥረቶች አሉ። ግን እታች ያለው ነገር እስካልተቀየረ ድረስ ይሄ የለውጡን ሀሳብ የሚሸከም የሚያስተናግድ መዋቅር እታች ድረስ ተዘርግቶ ያን መዋቅር የሚጠቀምበት ኃይል እስከሌለ ድረስ ለውጡ
ከንግግር የማያልፍበት ሁኔታ አለና እዛ ላይ በደንብ አልተሰራም። በህዝብ ውስጥ ምን ያህል ስብሰባዎች ተደርገዋል? በየገጠሩ በየአካባቢው ህዝቡ በለውጡ ላይ እንዲመክር ምን ሰርተናል ብዬ ስጠይቅ ብዙ የተሰራ አይመስለኝም። እና ከመንግስት አቅጣጫ በተለይ ይሄን ያለው። ሌላው ትልቁ ነገር በሆደ ሰፊነትና በህግ የበላይነት መካከል ያለውን ደረቅ መሬት የማግኘት ችግር ነው። በለውጥ ቅድም ብያለው ጠቢባን እጆች ያስፈልጋሉ ብዬ አምናለሁ። ነገር ግን እነዛ ጠቢባን እጆች ትዕግስት ያስፈልጋቸዋል። ነገር ግን በትዕግስትና በህግ የበላይነት መካከል ያለውን ደረቅ መሬት የማግኘት ያህል ከባድ ቢሆንም እሱ ግን መገኘት አለበት። አሁን የበዛው ትዕግስት እንዳለመቻል መንግስት ለውጡን ወደፊት መውሰድ እንዳለመቻልም እያስቆጠረውና ችግር የሚፈጥሩ ሰዎች ከዛ ትዕግስት ሊማሩ ሳይሆን ሌላ ነገር እንዲሰሩ እንዲዘጋጁ እድል የመስጠትም ነገር ሆኗልና አምባገነኖች ህግ ከሚፈቅድላቸው ላይ ይጠቀማሉ። ህግ ከሚፈቅደው በታች መጠቀምም ደግሞ በራሱ ስህተት ነው እያሉ ስለዚህ ህግን በአግባቡ መጠቀም በሚያስፈልግበት ጊዜ መጠቀም ለለውጡ ወሳኝ ነው ብዬ አምናለሁ። ሌላው ነገር ምናልባት ከዚሁ ጋር ተያይዞ የክልል መንግስታት ማበጥ በደንብ ይታያል። የክልል መንግስታት በጣም ማበጥ እና በግልጽ እኔ እንደተረዳሁት የማዕከላዊ መንግስቱን መገዳደር ትንሽ ከስርዓት የወጣ ነገር አያለው። እሱ ሌላ ተግዳሮት ነው። እሱ ትልቅ ተግዳሮት ነው። እሱም ልክ መያዝ አለበት። ማዕከላዊ መንግስቱ በደንብም የተከበረ በደንብም የሚሰራቸው ስራዎች መሬት ድረስ የክልል መንግስታቶች ታች ድረስ አውርደው የሚሰሩ የሚቀበሉ መሆን አለባቸው። አሁን ግን ለስርዓት አልበኝነቱ አንደኛው ምክንያት የሚመስለኝ በዚህ ባለፈው ስርዓት ውስጥ ተጠቃሚ የነበሩ ሰዎች አሁን ደግሞ ያንን የተነጠቁ አካላት ያንን ነገር ለማስቀጠል የነበረውን ጥቅማቸውን ለማስቀጠል በጣም ትልቅ ስርዓት አልበኝነት እንዲፈጠር አስተዋጽኦ እያደረጉ ነው ብዬ አስባለሁ። እና እዛ ላይም አንዱ ችግር እሱ ይመስለኛል። እና መንግስትን አቅመቢስ አድርጎ ለማሳየት አይችልም፣ ለውጡን አይመራም በማለት ሀገሪቷን ወደ አጠቃላይ ትርምስ ለመውሰድ የሚመስሉ እንቅስቃሴዎች አሉ። ስለዚህ የማዕከላዊ መንግስት በትክክልም እንደሚችል ህግና ስርዓትን እንደሚያስከብር በደንብ ማሳየት አሁን የሽርሽር ጊዜው የጫጉላ ሽርሽር ጊዜው ለሁላችንም አብቅቷል። ሁላችንም ስራ ላይ የምንገባበት እና ተቃዋሚውም የሚችለውን እያንዳንዱ ዜጋ የሚችለውን መንግስትም የሚችለውን ሁሉም ተቋማት ለውጡን ከፊት አስቀምጠን የቱ ጋር ነው የምንደርሰው ብለን ሁሉም ኃላፊነቱን መወጣት ያለበት ጊዜ ነው። አንዳንድ ነገሮች ሲጠቁም እኔ በተስፋ የተሞላው ሰው ነኝ። በተስፋ ሙላት ውስጥ ሁኜ ነው የምናገረው። ባለመቻል ውስጥ ሁኜ አይደለም የምናገረው። እንደምንችል በማመን ነው ለውጥ ማምጣት እንደምንችል በመተማመን ነው የማደርገው። በተስፋ ሙላት ውስጥ እስካሁን አሁን የመጣንበት መንገድ ምናልባት አሁን ያሳካ ነው ውጤት ብዙዎቹ ሰዓት ስለሌለ አልዘረዘርኩም እንጂ ቢዘረዘር ምናልባት ያለማጋነን በአስር ዓመት ውስጥም በአንዳንድ ሀገሮች ውስጥ የማይከወኑ ሊሆኑ ይችላሉ። ነገር ግን ኳሊቴቲቭ የሆኑ ነገሮች ስለሆኑ እንደዚህ አንድ ሁለት ብሎ ቆጥሮ በደንብ ለማስረዳት ግን የተመቹ ስላልሆኑ ለውጡን በደንብ የመረዳት ችግር አለ። እሱን በደንብ ግን ማስረዳት አሁን ደጋግሞ ማስረዳትና የቀረውን መንገድ ርቀት ደግሞ በግልጽ ማመላከት ተገቢ ይመስለኛል። እንግዲህ መፍትሄው የሚመስለኝ ቅድም እንዳልኩት በነገራችን ላይ የተናገርኳቸው ነገሮች ችግሮቹ ሲገለበጡ መፍትሄ ይሆናሉ ብዙዎቹ። እንደው መፍትሄው ከተባለ አንጻር ለመጥቀስ ነው እንጂ ያልኳቸው ነገሮች ለምሳሌ የህግ የበላይነት የማስከበር ችግር አለ ከተባለ የሚሆነው የህግ የበላይነትን ማስከበር ነው። መፍትሄው አንዱ እሱ ነው። ከመንግስት ይልቅ እኔ ወደ ህዝብ መምጣት እፈልጋለሁ። ህዝቡ ላይ በጣም ጥቂቶች በሚጋግሩት እንጀራ ላይ የመሳተፍ እንጂ አብሮ ጋግሮ የመብላት ባህል ብዙ የለም። በብዙዎች በጥቂቶች መስዋዕትነት ለውጥ የመጠበቅ ነገር አለ። ዜጋው ምን ያህል ፓወርፉል እንደሆነ ምን ያህል ሉዓላዊ ዜጋ እንደሆነ አውቆ የየራሱን አስተዋጽኦ አድርጎ ለውጤት ለመብቃት አለመሞከር አያለሁ። ቁጭ ብሎ የመጠበቅ ነገር አያለሁ። ደግሞ ጥቂቶች ደግሞ ዶክተር ኪንግ እንደሚሉት በጎ ፈቃድ የሌላቸው ሰዎች ሰዓትን በአግባቡ ይጠቀማሉ ይላሉ። በጎ ፈቃድ ያላቸው ሰዎች ግን ሰዓትን በአግባቡ አይጠቀሙም፣ ቁጭ ብሎ ያሉ። ስለዚህ ሰዓት ጊዜ ራሱ በጎ ፈቃድ ከሌላቸው ሰዎች ጋር ያብራሉ። ጥቂቶች
በጣም በጎ ነገር የማይሰሩ ሰዎች በጣም አክቲቮች ናቸው። በጣም ብዙ ነገር ይሰራሉ። በጎ ፈቃድ ያላቸው፣ በጎ የሚጠቅም ሀሳብ ያላቸው፣ ብዙሀን ግን ቁጭ ብለው ያሉ። ስለዚህ ብዙሀን የሚሰሩትን ነገር መንግስት በደንብ አድርጎ ማስጨበጥ ያስፈልጋል። ብዙሀንም እያንዳንዱ ሰው ኃላፊነቱን የመውሰድ አለበት። ቁጭ ብሎ የመውቀስ ነገር ከህሊና ወቀሳ ያደረገ ትልቁ ፍርድ ከህሊና የሚገኝ ነው። ትልቁ ምስጋና ከህሊና የሚገኝ ነው እና እያንዳንዱ ዜጋ ኃላፊነት ባልወሰደ ቁጥር በጎ ፈቃድ የሌላቸው ሰዎች ላልተገባ ነገር ያስገዙታል እና አገራችን ላይ ያለው ያዣበበውም ትልቅ አደጋ ህዝቡ ባህሉ ጨዋነቱ እንዳለ ሆኖ ግን የሚገባውን በአግባቡ ማድረግ ባለመቻሉ ይመስለኛል። ዋናው ሌላው ነገር ደግሞ መፍትሄ የሚመስለኝ የልሂቃን መተባበር የልሂቃን መተባበር። የአድዋን ጦርነት እንውሰድ። ቅድም ስላነሳሁት በአድዋ ወቅት ትልቁ ነገር ያ ድል እንዴት ተመዘገበ ብላችሁ ብትጠይቁ አጼ ቴዎድሮስ ተሸንፈዋል መቅደላ ላይ፣ አጼ ዮሐንስ መተማ ላይ ተሸንፈዋል። ለምን አጼ ሚኒልክ አድዋ ላይ አሸነፉ? ትንሽ ኃይል ስለገጠማቸው ነው? አይደለም። ለእኔ ትልቁ ነገር ለምሳሌ አጼ ቴዎድሮስ መቅደላ ላይ ብዙ የራሳቸውን ወታደሮች ሳይቀሩ አብረዋቸው አልነበሩ። ብዙ የሀገሪቱ ልሂቃን ወይም በጊዜው የነበሩት ባለስልጣናት አብረዋቸው አልነበሩ፣ ብቻቸውን ነበሩ። አጼ ዮሐንስም ቢሆኑ መተማ ላይ ሲሄዱ ወሳኝ ኃይል የነበራቸው የሀገሪቱ ባለስልጣናት አብረዋቸው አልነበሩ። ሞትን የተጋፈጡት ሁለቱም በዛ መንገድ ነው። አጼ ሚኒልክ ላይ ስንመጣ ግን ታምር በሚመስል መልኩ ለዛውም ከነበረው የውስጥ ቁርሾ ከቁስላቸው በደንብ ያላገገሙ የሀገሪቱ ሰዎች ሁሉ አንድ ላይ አብረው ከጎናቸው ቆሙልናል። ስሌቱ ያ ነው። አላማው ግልጽ ነው። አላማው ሀገር መከላከል ነው። የውስጥ ልዩነት ነበራቸው፣ ግን ያንን ልዩነታቸውን ትተው በዘመኑ የነበሩ ልሂቃን አብረው እንዳንድ ልብ መካሪ፣ እንዳንድ አንደበት ተናጋሪ ሆነው ቆሙ። ዛሬ ድረስ የምንኮራበት ድል የመጣው ያ ውጤት የተመዘገበው በዚህን አይነት መተባበር እንደ አላማ ሰንደቅ ከፊት የሚታይ ግብ አስቀምጦ ተንቀሳቅሶ በአንድነት ተንቀሳቅሶ ምን ማሳካት እንደሚችል ከመቶ ዓመት በፊት የተፈጠረው አድዋ ምስክር ነው። ስለዚህ በሉዓላዊነት ላይ በዜጎች ሉዓላዊነት ላይ ሁላችንም እንስማማለን። ልዩነቶች ሊኖሩን ይችላሉ፣ ችግሮች አሉ፣ ግን በዚህ ግብ ላይ መስማማት እንችላለን። ሁላችንም እጅ ለእጅ ተያይዘን ዴሞክራሲን እውን ማድረግ ማለፍ አለብን። እሱን እውን ካላደረግን ከሞት በላይ ሞተናል። እሱን እውን ካላደረግን ሰዎች አይደለንም። እሱን ካላደረግን የእኛ ሰው መሆን ብዙ ትርጓሜ ያልሰጠውምና ከዛም የበለጠ ነገር ህልምም ሊኖረን አይገባም። እኔ የሚሰማኝ ነገር ሀገሬ ታላቅ ከሆነች እኔ ታላቅ ሰው ነኝ። ለምን? ልጆቼ በታላቅ ሀገር ውስጥ ይኖራሉ። ሁሉም ሰው የወለደ ሰው ያውቀዋል። እንደወለደ ለልጆቹ ነው ታላቅ ነገር የሚመኘው። ትናንት በነበረ ቁርሾኛ በመከራ ውስጥ አለፈ። ዛሬን በአግባቡ መሄድ ካልቻልን ደግሞ ነገ የእኛ ልጆች በመከራ ሰርጥ ውስጥ እንዲያልፉ እናደርጋቸዋለን። ስለዚህ የታላቅነት መገለጫው ደግሞ ለታላቅ ሀሳብ መኖር ነው። ሰውን ታላቅ የሚያሰኘው ሀሳቡ ነው፣ ሀብቱም ንብረቱም ስልጣኑም አይደለም። ስልጣን ላይ ያልነበሩ የታላላቅ ሀሳብ ባለቤቶች ዛሬ በዓለም ላይ ይታወቃሉ። ስለዚህ ይህን ታላቅ ሀሳብ ይህንን ዴሞክራሲን የማዋለድ ኃላፊነት ሁላችንም መሸከም ለዛም ደግሞ አብረን መስራት አለብን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እንግዲህ ንግግሬን ለመክፈት ያህል እንዲያው በዚህ ርዕስ ወረቀት አቅርብ ተብዬ ስለጠየቅኩ ነው እንጂ በእውነቱ ስለ ሰላም በተለይ ባለፈው አንድ ዓመት መባል የሚገባው ሁሉ በግልም በአደባባይም ተብሏል። አዲስ ነገር ለመጨመር በጣም አስቸጋሪ ነው። እንግዲህ ይህንን ግብዣ የተቀበልኩበት ምክንያት ምናልባት አንዳንድ ወሳኝና ቁልፍ የሆኑ ጽንሰ ሀሳቦችን መድገምና ማስታወስ ጠቃሚ ሊሆን ይችላል በሚል እምነት ነው። ሁለተኛ፣ ሁላችን እንደምናየው ርዕሱ በጣም ሰፊ ነው፣ ግን ያለን ጊዜ በጣም አጭር ነው። ስለዚህ የትኛውን አንስቶ የትኛውን ለመተው በጣም አስቸጋሪ ነው። በዚህ ፕሬዘንቴሽን ያለኝ ዓላማ መነሳት የሚገባቸውን ሁሉ ለማንሳት ሳይሆን
ለውይይት መንደርደሪያ ሊሆኑ የሚችሉ አንዳንድ ሰፊ ሐሳቦችን ለመወርወርና የተቀሩትን እድል ከፈቀደ በውይይት ጊዜ ለማንሳት ወይ የቀረቡትን በሚገባ ለማብራራት ነው። ሁላችንም እንደምናውቀው የሰላምና የእርቅን ውይይት ጥቂት አስቸጋሪ የሚያደርገው ሰላምና እርቅ የሚሉት ቃሎች ተራ ቃሎች ስለሆኑ ሁሉም ሰው በቃሎቹ ስር የተደበቁትን ጽንሰ ሐሳቦች ሁላችንም እናውቃቸዋለን ከዛም አልፎ እንስማማባቸዋለን የሚል እሳቤ ወይም አሰምሽን ስላለ ነው። ነገር ግን የምንጠቀምባቸው ቃላት ተመሳሳይ ይሆኑ እንጂ የምንሰጣቸው ትርጉሞች ተመሳሳይ ላይሆኑ ይችላሉ። እንዲያውም ያንዱ የሰላም ሁኔታ ነው ብሎ የሚቆጥረው ለሌላው የጦርነት ሁኔታ ሆኖ ሊታየው ይችላል። ለምሳሌ ለአንዱ ወገን ረባሽ ሰውን ኃይል ተጠቅሞ ዝም ማሰኘት የሰላም ማስከበር ስራ ሲመስለው ዝም እንዲሰኝ ለተገደደው ወገን ከሰላም ይልቅ ጦርነት የአምባገነንነት የጉልበተኛ ስራ ሆኖ ሊታየው ይችላል። አሁን በአገራችን ተጨባጭ ሁኔታ አንዱ አከራካሪ ሆኖ የቀረበው ጥያቄ ይህ ነው። ለአንዱ ወገን መብቴንና ሰላሜን አስጠብቅበታለሁ የሚልበት መንገድ፣ ለሌላው ደግሞ ሰላም የጎደለው በአመጽ የተሞላ መንገድ ሆኖ ሊታየው ይችላል። ለአንዱ አንድነት የሚለው ሐሳብ ሰላማዊ የግጭት መፍትሄ ሲሆን፣ ለሌላው ደግሞ እንዲያውም የግጭት መንስኤ ሆኖ ሊታየው ይችላል። ያም ሆኖ በተለይ ዘላቂ ሰላም የሚለውን ጽንሰ ሐሳብ ስንመለከትና ስንመረምር ዘላቂ ሰላም በሚባለው ሁኔታ ውስጥ የተደበቁ እሴቶች እንዳሉና እነሱንም ትንሽ ገለጥ አድርገን በመነጋገር መጀመሩ ሊጠቅም ይችላል ብዬ እገምታለሁ። የመጀመሪያው ሰላም ብጥብጥ፣ ረብሻ፣ ግድያ፣ መፈናቀል፣ አመጽና ወንጀለኛነት ባሉበት ሁኔታዎች ሊሰፍን አይችልም። ስለዚህ ሰላምን ለመፍጠር አንዳንድ ጊዜ እነዚህን ብጥብጦች ለማቆም ተመጣጣኝና ሕጋዊ ኃይል መጠቀም ሊያስፈልግ ይችላል። አሁን በተለያዩ ቦታዎች የሚሰማው የሕግ የበላይነት ይከበር የሚለው ጩኸት ከዚህ አይነት የሰላም ግንዛቤ የመነጨ ይመስላል። እርግጥም ነው በአንድ አገር ውስጥ በእንግሊዝኛ ሞኖፖሊ ኦፍ ቫዮለንስ የምንለው ማለት በኃይል የማስገደድ የብቸኛ መብት የመንግስት ነው። ይህንን ጥሰው ግለሰቦችና ቡድኖች ኃይልን ተጠቅመው ሌላ ወገን ላይ ፍላጎታቸውን ለመጫን ሲሞክሩ ወይም ጉዳት ሲያደርሱ ይህንን ማቆም የሰላም ስራ ነው። ይህንን ትርጓሜ ብዙ ሰው ይረዳዋል። ብዙ ሰው የማይረዳው ግን ይህ የሰላም ስራ አንዱ ንዑስ አካል እንጂ ሙሉ በሙሉ ሰላም እንዳልሆነ ነው። ይህ ኃይልን ተጠቅሞ አመጽን መስበርና ግጭትን ማቆም ራሱ ብቻ ዘላቂ ሰላምን አያመጣም። አመጽና ረብሻ ያሉበት ሁኔታ ውስጥ ሕግና ስርዓትን ማስከበር ለዘላቂ ሰላም መምጣት አስፈላጊ ሁኔታ እንጂ ብቁ ሁኔታ አይደለም። በእንግሊዝኛ necessary condition እንጂ sufficient condition አይደለም። እንግዲህ ሰላም ዘላቂ እንዲሆን ከተፈለገ ምን መደረግ አለበት ብለን ስንጠይቅ ብዙ ሰው የማይገነዘባቸው ጽንሰ ሐሳቦችና ሐሳቢዎች ብቅ ይላሉ። የመጀመሪያው ሰላም ማለት ብጥብጥን፣ አመጽን፣ ረብሻን፣ ግጭትን ከማቆም አልፎ በግጭቱ ስር ላሉት ችግሮች ዘላቂ መፍትሄ ማግኘት ነው የሚለው ነጥብ ነው። ይህን ሐሳብ ትንሽ በተን አድርገን ስንመለከተው ወደሚከተሉት ግንዛቤዎች ይመራናል። አንድ፣ ግጭት ከሰማይ አይወርድም። ግጭት ከመሬት አይፈላም። ግጭት በሰዎች መካከል የሚፈጠረው በሰዎቹ ግንኙነት ውስጥ መልስ
ወይም መፍትሄ የሚፈልጉ ችግሮች ስላሉ ነው። አለዚያ አንድ ሰው እብድ ወይ አይምሮ ጤና የጎደለው ካልሆነ በቀር ከመሬት ተነስቶ ከሌላ ጋር አይጣላም። ስለዚህ ሰላም ማለት ይህንን ከስር ያለ ችግር ፈልፍሎ አውጥቶ ለነዚያ ችግሮች ዘላቂ መፍትሄ መፈለግ የሚለው ሐሳብ። ይህ ድምዳሜ ወደ ሁለት ትምህርታዊ ወደ ሆኑ ግንዛቤዎች ይወስደናል። አንደኛ፣ ግጭት ከሌሎች ጋር ባለን ግንኙነቶች ወይም ዝምድና መሻሻል አለበት ወይም መፍትሄ ማግኘት የሚገባው ችግር እንዳለ ጠቋሚ እድል ነው። ለውጥ፣ እድገት፣ መበልጸግ የሚመጣው እንደዚህ አይነቱ መሻሻል ወይም መፍትሄ ሲፈጠር ነው። ስለዚህ ግጭት በአዋቂዎችና በጠቢባን ከተያዘ የመጠላያ፣ የመገዳደያ፣ የመወዳደሚያ መንገድ ከመሆን ይልቅ የማደጊያ፣ የመሻሻያ እድል ፈጣሪ ሊሆን ሲሆን፣ የሰላም ስራ ደግሞ ይህንን ተገንዝቦ መፍትሄ የማግኛዎቹን መንገድ መጥረግና ማመቻቸት ነው ማለት ነው። በሌላ አነጋገር ግጭት መፍትሄ የሚፈልግ ችግር እንጂ ሰዎች እርስ በራሳቸው የሚሸናነፉበት ትግል አይደለም። ሰላምም ማለት ከዚህ ግጭት ስር ላለው ችግር ዘላቂ መፍትሄ መፈለጊያ መንገድ ነው። ከዚያም አልፎ ብዙ ሰው የማይረዳው ግጭትን ጎጂ የሚያደርገው ግጭቱ ራሱ ሳይሆን አያያዙ ነው። ይህ ማለት ግጭት ወደድንም ጠላንም በሰዎች መካከል ሁል ጊዜ አለ ይኖራልም። ግን ግጭት በሞኞች ሲያዝ በገለባ ላይ ክብሪት መጫር ያህል ነው። ይቀጣጠላል፣ ይፋፋማል። ተፋላሚዎቹ የመጎዳዳት ፉክክር ውስጥ ይገቡና ለእነሱ ብቻ ሳይሆን ለሌላም የሚተርፍ ጉዳትና ስቃይ ውስጥ ይወድቃሉ። ነገር ግን ግጭትን ብልህ ሰው ሲይዘው ወደ መጎዳዳት ፍክክር፣ ወደ መገናተር እልህ ከመሄድ ፋንታ በግንኙነቶቹ ውስጥ ወደ ጠብ የመሩትን ሁኔታዎች ወደ መመርመር፣ ወደ መማማር፣ ወደ ጋራ መፍትሄ መፈለግ ስለሚወስድ ግጭት የመሻሻያ፣ የመለወጫ፣ የማደጊያ፣ የመጎልመሻ እድል ፈጣሪ ሆኖ ሊገኝ ይችላል ማለት ነው። በጥበብ ከተያዘ እንግዲህ በሀገራችን ውስጥ ስለ ሰላምና ግጭት ልንማረው የሚገባው ትልቁ ትምህርት አንዱ ይህ ነው። ግጭት አይቀሬ ከሆነ እንደ ህብረተሰብና እንደ ግለሰብ ግጭትን እንዴት ነው የምንይዘው? በሀገራችን ታሪክ ውስጥ በተደጋጋሚ የታዘብነው የግጭት አያያዛችን ይበልጥ የሚያገናትርና ደም የሚያፋስስ እንጂ ወደ መፍትሄ የሚመራ ሆኖ አላገኘነውም። ለወደፊት በህብረተሰብ፣ በቡድን እንዲያውም በግለሰብ ደረጃ የሚያጋጥሙን ችግሮች፣ ስቃዮች ለመቀነስ የምንሻ ከሆነ፣ ታሪካችንን ለማሻሻል የምንፈልግ ከሆነ የግጭት አያያዛችንን ስልት መቀየር ይኖርብናል። የዚህ ፕሬዘንቴሽን አንዱ ዓላማ እንደ አገር ከሞኝ የግጭት አያያዝ ዝንባሌ ወጥተን ወደ የጠቢብ አያያዝ እንድንሸጋገር ለመማጸን ነው። እንግዲህ ዘላቂ ሰላም ከግጭቶች ስር ላሉት ችግሮች መፍትሄ ማግኘት ነው ካልን፣ እንደዚህ አይነቱ ሰላም እንዲመሰረት ከዚህ ግንዛቤ ባሻገር ሌሎችስ ምን መደረግ አለባቸው? ይህ እንዲሆን ከተፈለገ የሰላም መፈለጊያው ሂደት የሚከተሉትን ሁኔታዎች ማካተት ይኖርበታል። በጊዜ እጥረት ምክንያት ሁሉም ሳይሆን ዋና ዋና ከምላቸው አራቱን ብቻ እጠቅሳለሁ። መጀመሪያ፣ ሂደቱ ያገባናል የሚሉትን ሁሉ ወገኖች ማሳተፍ አለበት። ይህ እንግዲህ ዲሞክራሲ የምንለው ጽንሰ ሐሳብ እንደሆነና ከሰላም ጋር ምን አይነት ግንኙነት እንዳለው ጊዜ ካለን በውይይቱ ጊዜ እንነጋገርበታለን። ሁለተኛ፣
ከላይ ከላይ ለሚታዩት የችግሩ ምክንያቶች ብቻ ሳይሆን የግጭቱ ስረ ምክንያቶቹን ፈልፍሎ አውጥቶ ለነሱም መፍትሄ መፈለግ ይኖርብናል። ግጭት ብዙ ጊዜ አታላይ ነው። ከላይ ለሚታየው ብቻ መልስ ከሰጠን አንደኛ መልሱ ጊዜያዊ ነው የሚሆነው፣ ሁለተኛ አንዳንድ ጊዜ ችግሩን የምንሰጠው መልስ ያባብሰዋል እንጂ አይሽረውም። ጊዜ ቢኖርን በውይይቱም ጊዜ ልናነሳው እንችላለን። በተለይ የብሔር ግጭት አለባቸው በሚባሉ ህብረተሰቦች ውስጥ ሰዎች የሚሰጧቸው ለችግሩ መፍትሄ ናቸው ብለው የሚሰጧቸው መልሶች ችግሮቹን ከመፈወስ ይልቅ ያባብሷቸዋል። ምናልባት የእኛም ሀገር በእንደዚህ አይነት ሁኔታ ውስጥ ያለች ይመስላል፣ ግን በኋላ እንነጋገርበታለን። አሁን እዚህ ውስጥ ለመግባት ጊዜ የለንም። ሶስተኛ፣ የሚፈጠረው መፍትሄ በግጭቱ ውስጥ ተሳታፊ ለሆኑት ወገኖች ሁሉ መፍትሄ መሆን አለበት። አለዚያ መፍትሄው ጊዜያዊ እንጂ ዘላቂ አይሆንም። ያ ችግሩ ያልተፈታለት ወገን አሁን ፈርቶ ወይም ተሸንፎ ዝም ቢልም ያ ወደ ግጭት የወሰደው ችግር እስካለ ድረስ ተፈጠረ የተባለው ሰላም መልሶ መበጥበጡ አይቀርም። ሰላሙ ፈርሶ እንደገና ወደ አመጽና ጦርነት ይኬዳል። ስለዚህ ዘላቂ ሰላም እንዲኖር አንዱ አሸናፊ ሌላው ተሸናፊ ሊሆን አይገባውም። ሁሉም አሸንፈናል ብለው ማመን አለባቸው። ይህም ሊሆን የሚችለው ሂደቱ በጣም ቁልፍ የሆኑ ጽንሰ ሐሳቦች ላይ የተመሰረተ ሲሆን ነው። ሁለቱን እጠቅሳለሁ። አንደኛው መግባባት የሚለው ጽንሰ ሐሳብ ነው። መግባባት ስንል ምን ማለታችን ነው? መግባባት ብዙ ምስጢሮችን የያዘ ቃል ነው። መግባባት የሚለው ቃል መግባት ከሚለው ስረ ቃል የመነጨ ነው። ቃል በቃል ስንተረጉመው መግባባት ማለት አንዱ ሌላው ሲገባና ሌላውም በመጀመሪያው ውስጥ ሲገባ ማለት ነው። በሰላም አንጻር ስንመለከተው መግባባት ማለት አንድ ሰው በሌላ ሰው ልብ ወይም መንፈስ ውስጥ ሲገባና መልካም ቦታ ሲያገኝ፣ ሌላውም በመጀመሪያው ሰው ልብ ወይም መንፈስ ተመሳሳይ ቦታ ሲያገኝ እውነተኛ መግባባት ተገኘ ይባል ይቻላል። በልብ ወይም በመንፈስ ውስጥ መልካም ቦታ ማግኘት ማለትም ሌላውን መቀበል፣ ሳይወነጅሉና ሳይኮንኑ የሌላውን ችግር በተቸገረው ሰው አይን መመልከት፣ የሚሰማውንም ስሜት እንዲሰማን ልብንና አእምሮን መክፈት ማለት ነው። የመግባባት መሳሪያ ጥልቅ መደማመጥ ነው። ይህም ማለት የምንደማመጠው በጆሮ ብቻ ሳይሆን በልብና በመንፈስ ሲሆን ነው። የሚያስደንቀው እንደዚህ አይነቱ መደማመጥ ራሱ ብቻ ብዙ ግጭት ካስከተለው ስቃይ ትልቅ ፈውስ ያመጣል። ይህንን በስራዬና በህይወት ተሞክሮዬ አይቼዋለሁ። አሁን በአገራችን ደረጃ እንደዚህ ያለ መደማመጥና መግባባት ያስፈልገናል። እንግዲህ ብሔራዊ መግባባት የምንለው ይህንን ሊሆን ይችላል። የሁለተኛው የሰላም ሂደት መሰረት የህይወት ትስስር የሚለው ጽንሰ ሐሳብ ነው። ይህም ማለት ማንም ሰው የራሱን ደህንነትና ጥቅም ዘላቂ በሆነ መንገድ ሊጠብቅና ሊያጎለምስ የሚችለው የሌሎችን ደህንነትና ጥቅም ሲጠብቅ ብቻ መሆኑን መረዳት ነው። ይህም ማለት የእኔ ጥቅም የሚመጣው ወይም የሚጠበቀው በሌሎች መጎዳትና መጎሳቆል ከሆነ ውሎ አድሮ የተጎዱት፣ የተዋረዱት፣ የተጎሳቆሉት የእኔን ጥቅም ለመጉዳትና ለማጥፋት መንገድ እንደሚፈልጉ ጥርጥር የለውም። በሌላ አነጋገር የሰው ህይወትና ደህንነት የተሳሰረ ነው። ስለዚህ ሁላችን የምንፈልገው የግል ደህንነት የሚጎለምሰው ለሌሎች ደህንነትና ጥቅም መጎልመሻ መንገድ ሲከፍት መሆኑን ይህ መሰረተ ሐሳብ ያመለክትልናል። የዚህም ጽንሰ ሐሳብ አንዱ መገለጫ ሰጥቶ መቀበል የሚለው መርህ ነው። ይህም ማለት ሰጥተን ስንቀበል ነው ማግኘታችን ዘላቂ የሚሆነው። መከበርን የምናገኘው ሌላውን ስናከብር ነው።
ፍቅርን የምናገኘው ፍቅርን ስንሰጥ ነው። ጸጥታን የምናገኘው ሌሎችን ስንረብሽ ሳይሆን ጸጥታን ስንሰጥ ነው። በተመሳሳይም ኃይላችንና ብልጽግናችንም በዘላቂ ሁኔታ የሚገነባው ለሌሎች የኃይል ማግኘትና መበልጸግ መሳሪያ ሲሆን ነው። ይህ ነው የሰጥቶ መቀበል እንቆቅልሽ። ልብ ብለን የተመለከትነው ከሆነ ሰጥቶ መቀበል በሰዎች መካከል የማንኛውም ትርጉም ያለው ያለውና የበሰለ የግንኙነትና የዝምድና መገለጫ ከመሆኑም በላይ እንዲያውም የተፈጥሮ ሕግ ነው ለማለት ይቻላል። እንግዲህ በዚህ ግንዛቤ መሰረት ዘላቂ ሰላም ማለት በሰዎች መካከል በህይወት መተሳሰርና በሰጥቶ መቀበል ላይ የተመሰረተ የተገነቡ ግንኙነቶችን መፍጠርና ማጎልመስ ነው። በአገር ደረጃ ስንመለከተው ዘላቂ ሰላም ማለት በህይወት መተሳሰርና ሰጥቶ መቀበል ላይ የተመሰረቱ የፖለቲካ፣ የኢኮኖሚና የማህበራዊ ኑሮ ስርዓቶችን መፍጠር ማለት ነው። የሰላም ግንባታ ማለትም በሰዎች መካከል እንደዚህ እርስ በርስ የሚያከባብር የሚያጠቃቅም አንዱ ለሌላው የእድገት ምንጭ የሚሆንበትን አስተሳሰቦች፣ ዝንባሌዎችና ርዕዮተ ዓለሞች ማስተማርና መኮትኮት፣ ተፈጻሚም እንዲሆኑ የሚረዱ የአሰራር ዘዴዎችን፣ ሂደቶችን፣ ስርዓቶችን፣ መዋቅሮችን መፍጠርና ማጎልመስ ነው። ተስፋ አለኝ በውይይታችን ጊዜ እነዚህን ሀሳቦች ምሳሌ በመስጠት ማብራራት እንደምንችል። ሰላም ብዙ ባለድርሻዎች አሏት። አሁን ሁሉን መጥቀስ ስለማይቻል የሶስቱን ብቻ እጠቁማለሁ፤ የመንግስትን፣ የምሁራንን እና የሃይማኖት መሪዎችን። የመንግስትን ሚና ሁሉም ስለሚያውቀው ብዙ መናገር አይጠይቅም። እንዲያው ለብዙ ሰዎች ሰላም የመንግስት ብቻ ስራ ይመስላቸዋል። ይህ አስተያየት ሙሉ በሙሉ ትክክል ባይሆንም እርግጥ መንግስት ታላቅና ወሳኝ ሚና አለው። በመጀመሪያ ደረጃ ህግና ስርዓትን ማስከበር፣ ከዚያም የፖለቲካ የኢኮኖሚ መዋቅሮቹን ቀደም ብለን የጠቀስናቸውን የሰላም እሴቶች እንዲያንጸባርቁ አድርጎ ማዋቀርና መምራት ዋናው ነው። ስለ ሊቃንና ምሁራን ሚና ለመናገር በተለይ እዚህ አዳራሽ ከተሰበሰብነው ሰዎች ብዙዎቻችን ምሁራን ነን የሚል ጭምጭምታ ስለሰማሁ የምሁሮች ሚና ላይ ጥቂት ለማተኮር እፈልጋለሁ። እስካሁን ካቀረብኩት እንደተመለከታችሁት በአንድ ህብረተሰብ ውስጥ ለሰላም ያለው ግንዛቤና ዝንባሌ በህብረተሰቡ ዘንድ ከሚታየው ንቃተ ህሊና ጋር ይዛመዳል። እንደ ግለሰብና ማህበረሰብ በስነ ልቦና እያደግንና እየጎለመስን ስንሄድ ከላይ የጠቀስናቸው የሰላም እሴቶች ከህይወታችን ጋር ይዋሃዳሉ። እርስ በርስ የመከባበር፣ የመደማመጥ፣ የመተሳሰብ፣ ለእኔ ብቻ ያለማለት፣ የመተባበር፣ የቀናነት ዝንባሌን እናሳድጋለን። እነዚህ ከንቃተ ህሊና ማደግ ጋር ግንኙነት አለ። የንቃተ ህሊና ማደግ አንዱ መሰረቱ ህይወት የተሳሰረች መሆኗን መረዳትና በዚህ ርዕዮተ ዓለም ላይ የተገነቡ ዝምድናዎችን መፍጠር ነው። አንቺ፣ አንተ ለእኔ ታስፈልጉኛላችሁ፣ እኔም አስፈልጋችኋለሁ። ይህ ነው ትልቁን ስዕል ማየትና ማሳየት መቻል። እነዚህን ርዕዮተ ዓለሞች ማስተማርና በምሳሌነት ማሳየት፣ ጉዞውንና መንገዱን መንደፍ የሊቃንና የምሁራን ሚና ነው። በጽሁፋቸው፣ በንግግራቸው፣ በድርጊታቸው፣ በምሳሌነታቸው ምሁራን የህዝቡን ንቃተ ህሊና እንዲያድግ ወይም እንዲሳከርና እንዲቀጭ ለማድረግ ትልቅ ሚና አላቸው። በተለይ የኢትዮጵያ ምሁራን ባለፉት አስርተ ዓመታት ከሰላም ይልቅ የግጭት ብጥብጥና የመተላለቅ ምንጭ ነበርን የሚል ክስ ስላለ ይህ ዝንባሌ ተቀይሮ በሰላም፣ በመተባበር፣ በመደማመጥ፣ በመከባበር
ዝንባሌ እንዲለወጥና ዘላቂ ሰላም በአገራችን ውስጥ እንዲሰፍን አስተዋጽኦ የማድረግ ታላቅ ግዴታ አለብን። የሃይማኖት መሪዎች አገራችን ውስጥ ያሉ የብዙ ግጭቶች መነሻዎች የመንፈሳዊነት ጉድለቶች ናቸው። ስርቆሽ፣ ጉቦኝነት፣ ወሰን የሌለው ስግብግብነት፣ ዘረኝነት፣ በፈጣሪ አምሳል የተፈጠረውን ሰው ዝቅ ማድረግ፣ መጠየፍ፣ ክብሩን ማዋረድ፣ እነዚህ ነገሮች ሁሉ የፈጣሪን ሕግ የሚጥሱ ተግባራዎችና ባህሪዎች ናቸው። በሌላ በኩል ደግሞ እነዚህ ድርጊቶች ናቸው በሕዝብና ሕዝብ ግጭትን፣ አለመተማመንን፣ ጥላቻን፣ የሰላም ማደፍረስን የሚፈጥሩ። እንግዲህ የሃይማኖት ቤቶችና መሪዎች ተከታዮቻቸውን እንደዚህ ከመሰሉ የፈጣሪ ሕግ ጥሰቶች እንዲጸዱ ቢያስተምሩ፣ ቢያሳምኑ፣ የተከታዮቻቸውን ሕይወት እንዲሆን ቢያደርጉ በህብረተሰብ ደረጃ ብዙ ሰላም ልናገኝ እንችላለን። ሌላ ቢቀር ብዙ ግጭቶች ሊቀረፉ ይችላሉ። ለማጠቃለል ያህል አንድ ደቂቃ አለህ ነው እንባለው፣ ሰላም የአንድ ሰው፣ የአንድ ድርጅት ወይም አካል ኃላፊነት አይደለም፣ የሁላችን ግዴታ ነው። ስለዚህ ለሰላም መጥፋት ሁላችንም ተጠያቂዎች ነን። ለሰላም መስፈንም ሁላችን አስተዋጽኦ አለን። ሰላም ምንም ምስጢር የለውም። ሰላም ማለት አብሮ መስራት፣ መተባበር፣ መደጋገፍ፣ አብሮ የጋራ ችግርን መፍታት ነው። ሰላም ማለት አንተ ትብስ አንቺ ትብሽ መባባል ነው። ይህ አስተሳሰብ ካለ ለሁላችን የሚበቃ መከበር፣ ለሁላችን የሚበቃ ሀብት፣ ለሁላችን የሚበቃ ኃይልና ስልጣን አለ። እንግዲህ እነዚህን ጥቂት ሀሳቦች እንኳን ይዘን ብንንቀሳቀስ በአገራችን ውስጥ የሰላምን ጭልንጭል ማየት እንደምንችል እርግጠኛ ነኝ። ስላዳመጣችሁኝ አመሰግናለሁ።